ይሄ መንደር ነው ከተማ? መንደርም ይሁን ከተማ ለበለየት ከላይ ነው መመልከት። አሃ ከፍ ሲሉ ከላይ ሆነው ሲያዩ ባናጢ ሚስማር ተቸንክሮ ለረጅም ዘመናት የምናየው አምሮ ቤትን ቤት ያረገው ሆለታ ቆርቆሮ ነው። ከጠቆረው ሰማይ አስገምጋሚው መብረቅ ቀላያት ተቀዶ የክረምት ዶፍ ዝናብ ውርጭና በረዶ በላዩ ላይ ወርዶ ሆለታ ቆርቆሮ ወይ ፍንክች የበጋው ቀጠሎ አውሎ ነፋስ ቁሩ ተፈራርቀውበት ንዳዱ ሐሩሩ ሁሉን ተቋቁሞ ሁሉንም ገትሮ ዘመን የዘለቀ ሆለታ ቆርቆሮ ባለ 26 ባለ 28 ባለ 30 ባለ 35 ጌጅ የዚንክ ቅቡ ከፍተኛ ነው። ብዙ አይነት የቀለም ምርጫ አለው። አይላት አይፋቅ አያረጅ ወይ ፍንክች ሆለታ ቆርቆሮ በራሳችን ባለሙያዎች ለክተን በነፃ እናደርሳለን። ሆለታ ቆርቆሮ ፋብሪካ።